ሀሳቡ አሁንም እየወደቀ ነው። ከምን ውስጥ ነው ያወጣችው? አ ራሷን ለማነቅ አንሳው እስቲ አንተ አያችሁት? አሁን ዳቆናት በጥሰውት ነው ከእጇ ላይ አያችሁት? በዚህ አንቃ ራሷን ልታጠፋ ነበር። ከጎን ያለውን ሰው ሳታይ ክብርን እግዚአብሔር ያለህን ሳታይ አትሞትም በሉት፣ አትሞትም። የተናገረህን ሳታይ አትሞትም በሉት። እግዚአብሔር ያወራ ተፈጽሞ ሆኖ ሳታይ አትሞትም በሉልኝ። አንድ ሰው ጮሆ አሜን ይበላል። አንድ ሰው ከጎን ያለውን ሰው ከዛሬ በሉ ባክ፣ የሚያበልጥ አይኖርም በሉ። ከዛሬ የሚያልፍ ችግር አይኖራችሁ። እግዚአብሔር እንዲህ ብሎኛል፣ ዛሬ ትቀብሩታላችኋል። የድግም ታይ ይኸው ያ ሰው አሁን በዚህ ጋር ሌላም ይወድቃል። ጠብቅልኝ። እዩ አቸና፣ ዘንድሮ ጤናን ያዙ። አውሬ እየተመታን ምን አለ በደንብ አሜን ብትል። ያስ ይኸው ወደቀ እዚህም። ያስ ብድግ። ብዙ መናፍስቶች አሁን ይኸው ራሳቸውን ይገልጣል። ጉበት ጉበት ጠብቁ። አሁንም እየወደቀ ነው። ከምን ውስጥ ነው ያወጣችው? ራሷን ለማነቅ አንሳው እስቲ አንተ። አያችሁ ወደቀ እዛ ጋር። ያዝ አምጣው፣ ያዝ እዛው። የኔ ጌታ አረ ዛሬ ብዙ ሰዎች ማምለጥ ይሆንላችኋል። እግዚአብሔር እንዲህ ብሎኛል፣ እዚህ ያሉ ልጆቼ አለኝ ያስጨነቃቸውን ነገር ቤት እፈታለሁ አለኝ። አሜን አትልም ወይ? አላባራዱና አያችሁት? አሁን ዳቆናት በጥሰውት ነው ከእጇ ላይ አያችሁት? በዚህ አንቃ ራሷን ልታጠፋ ነበር። ከጎን ያለውን ሰው ሳታይ ክብርን እግዚአብሔር ያለህን ሳታይ አትሞትም በሉት፣ አትሞትም። የተናገረህን ሳታይ አትሞትም በሉት። እግዚአብሔር ያወራ ተፈጽሞ ሆኖ ሳታይ አትሞትም በሉልኝ። አንድ ሰው ጮሆ አሜን ይበላል። ጉባጤ ጉባጡ መቃ ኢየሱስ። ከጎን ያለውን ሰው ሄይ በለው እባክህ፣ ዛሬ በለው እባክህ፣ ተለቀ ነው የምትሄደው በሉልኝ። አይታችኋል? በሸርቦ ልትታነቅ ነው። በወላይትኛም ይሁን በእንግሊዘኛም ይሁን ለኢየሱስ ይገባል። ሃሌሉያ። ማን ነው ስምሽ? መቃን ከኝ ሮማ ሮማ ፈያ ፈዩማ ነጉማሚ ነገ ገለተ ዋጋ ጎፍታ ገለን ያገው ሃሌሉያ አሜን። ባናሜራ አሜን። ምን ነው አሜን ብትል? አሜን። አንዳንዱ አሁን ሌላ ይጨምር ብሎ የጠበቀን። አሜን። አንዷን ከተናገርኩ ዝም ብለህ አሜን አትል። አሜን። ሃሌሉያ። ፈጽሞ ሰላም፣ ፈጽሞ ጤንነት፣ ፈጽሞ ደስታ፣ ፈጽሞ መፈታት። አሜን። በደስታ ነው አትሞችም። እሺ። አሜን። ነገሮችሽ ሁሉ ተቀይረዋል። አሜን። አዋጅን እግዚአብሔር ገለበጠ። አሜን። ጎፍታ ኢየሱስ ገለልዚ ፋተው ጎፍታ
ኢየሱስ ገለጥ ይሁን ይታፋ ግን ጎፍታ እንዱቱ ኡፋጀሱ በቅለራ ታደቀ ፈይንክ ያደ ነብይን ተብራጀደት ኮፋሌር ካየዱ ሰባቢ ኡፋጀሱ በቀለ ገልገለ ብሪኩ ወዲደባ ድንቻነማ ወጀዳ ማቲ ጃጉዲፋ አባ መናመታቱ ቀሜ ቀማይ ንጓባ ካርጎላ ባካርገቡላ አማንታና ወሊን ቀባጁት ደ ሰባባ አማንታ ቀባደ ወጋሰ ደበራ ነጎፍታ ገለንዲፍሲ ፋታ ጎፍታ ኢየሱስ ለጌታ ክብር ፍልሲ ፋታ አባ ለጌታ ክብር ለጌታ ክብር እንዳቴጂ በኋላ ጠብ ከኮፈሌ መጣው ነው አምትለው እንዳቴጂ ጠብቂኝ በኋላ መተሽ እዚህ ጋር ታገኝኛለሽ እኔ አከዚ ኦኬ ቶክ ለም ደም በታላቅ ድምጽ እየጨውቅ ልቀቃትና ወደ ሲኦል ጮናባይ ሁለተኛ ድምጽ ባይ ለመጨረሻ ጊዜ ጥላት እዚህ ቤት አንዱም አይሾልክም አያመልጥም ዛሬ ዛሬ ይሁን መናፍስቶች በኢየሱስም ይዋረዳል ሁለተኛ አንተ እዚህ ያለ ቤት ታሞ ያለው ዘር ነጻ ይወጣል ነጻ ይወጣል አንተ ክፉሪ ምን ልታረጋት ነው ልገላት ማን አንተ እስቲ እንዴት ነው የምትገለው ስራ ካልኪያ ኑሮ ካልኪያ እሺ ተከራ ዝምብላ ዝምብላ ተንከራተታለች አላማ ምንድነው ልገላ መግደን እንዴት አርገ ነው የምትገላት አው ያለችም አሁንማ ሁሉ ነገሯን ይያለ ሁሉ ነገሯን ይዛል እሺ አሁን ተለቃታል አትለቃትም እሺ አሁን የማዝን ቶሎ ፈጽማ ወደ ሲኦል ትሄዳለህ ታዳያ ዘመኗን በል ይወቷን ይወቷን አይምሯን አይምሯን ልቦናን ልቦናን ኑሯን ኑሯን ሁሉ ነገሯን ሁሉ ነገሯን ለቅቄ ላልመለስ አላልመለስ ስለተዋረድኩ ስለተዋረድኩ ዳግም ላላያት ዳግም እንደ ወደ ሲኦል እሄዳለሁ እሄዳለሁ አሁን የማዝን ፈጽመ ወደ ሲኦል ትሄዳለህ በኃይል ድምጽ እየጨውክ ራስህ እየቆጠርክ አንድ ያልክ ጸጥ ቁም ቀጥ ብለህ ቀጥ ብለህ ቁም የማዝን ፈጽመ በታላቅ ድምጽ እየጨውክ ራስህ እየቆጠርክ አንድ ያልክ እየጨውክ ሁለት ያልክ እየቆጠርክ ወደ ሲኦል ሶስተኛ ብለ ላልመለስ ነው ብለ ወደ ሲኦል ትሄዳ ቶሎ የማዝን ፍጠምና አን በኃይል ቁጠር በስራት ሁለት ነው በቃ ሁለት ነው ዋ ለመጨረሻ ጊዜ ጮውና ቆጥረ ሂድ ስንተኛ ነው ሶስተኛ ወይ አይዞሽ እሺ እንኬጂ በኢየሱስ ደም ታሪክሽ ተቀይሯል አሜን ከዚህ በኋላ ሰው ተወኛለሽ አሜን እግዚአብሔር ስሙ ይባረክ አሜን ክብር ለሱ ይሁን አሜን እግዚአብሔር የማይረጃ አባት ነው አሜን የማይቀለም አባት ነው አሜን አይዞሽ ከየት ነው የመጣሽው ከመርሰቤት መርሰቤት መርሰቤ የት ነው ከወደ ናይሮቢ ወደዚህ ነው ናይሮቢ ወደዛ ከዛ ነው ወዴ የመጣሽው የኔ ጌታ የትም ብትሄድ ማይተው አምላክ ምን ነው በደም ባሜን ብትል የትም ብትሄድ የማይተው አባት አርብለት ነው እዚ ጻሎት ተደርጓል ጻሎት ሲደረግ ዋጅ እርኩት በጣም ማመመኝ መጨረሻ ማመመኝ ህክምና በሆስፒታል ጨረስኩ ወደ አዲስ አበባ ድረስ ተጻፈ ብራጣው መጨረሻ በቃ አሁን ኦሮብለት እዚ ነበር አመመኝ በቃ መጨረሻ ሲያም በቃ ማታ ማታ አይዞሽ አይዞሽ ማታ ማታ ቸርች ሌላ ቸርች ውዬ እዚ መጣለ እዚ ታንጋ እናቴ ጋር ለመሄድ ብራጣው ቤተሰብ ጋር ብር ለመሄድ አጣ የሱዋ ትንሽ ተጣጣ
كذي واسطاني ألقط زي مرامد ألشلكم مكمد ألشلكم زي نبر أولم كيتاي مسكن لك برو لزلا على ميون إما ننشات برو أكزي أبر تالاك نو أكيتا كبر إيو زاري كتيازا چوبت كمان نيوم نگرا چوبة يسوسم نساتو تالاك من الله عند سامي بلاي أي تأجول بشتى هممو كمناو يا الله تنجر جرسا الله تنديت الدمية رجعت يني كي تاجن بخبري من لساتا منو بدم بامين بطن آمين. برنامو بالك سات متشيني ناقيني أتيجيشي أيزوش عند عند نجر أجزيشالو زمري بارك سكاي أبزالك ميراتي أبزالك آمين يدا Amen. Kabristik. Amen. Akamira de Abzali. Amen. Aun Chamroistik Zabristil. Amen. Aizo Shishi. Margam by Yesus Dam Kayotish Tasabara. Kafu Ayaginish, Babi to Yanurish. Hijiruch. Esat Balazara. Esat Balazara. Tawarat Teda Latidum. ሄዳለ ማን ነገን አንተ እኔ ድግምት ነኝ ድግምት አሁን ፈረሳ አሁን የማዝን ዘመኗን በል ዘመኗን ህይወቷን ህይወቷን አይምሯን አይምሯን ልቦናዋን ልቦናዋን ሁሉ ነገሯን ሁሉ ነገሯን ለቅቄ ለቅቄ ላልመለስ ላልመለስ ዳግም ላላያት ዳግም ላላያት ላልደርስ ላልደርስ ስለተዋረርኩ ስለተዋረርኩ ወደ ሲኦል ወደ ሲኦል እሄዳለሁ እሄዳለሁ ሶስት ጊዜ በኃይል እየጨውቅ ራስ እየቆጠርክ አንድ እያልክ እየጨውቅ ሁለት እያልክ እየቆጠር ሶስተኛ ላልመለስ ነው ብለህ ተዳግረ ወደ ሲኦል ሙቀጥራው ምን ያለኝ ታደር من دني ألكم؟ أنت أنا متقطر. قطرة تيد على تيدم. هدا على. من أرجع؟ عند بيه. أهم بحال يجاوك عند يالك. يك قطر كي يجاوك يا ما ترى شادم سلاي. سوس تنيا لالم لسنا وبلا تيد على. زارة توارد كوني كوين. أهم جمر ثروبل بحال يجاوك يك قطر. زمان ተዋረርክ በቃ አሁን በኃይል ድምጽ ቁጥር አንድ ሁለት እሺ ሶስት ሄጃለሁ ወይ ምን ልሁና ሃሌሉያ ጌታ ምስክሬ ዘንድሮ ያስጨነቃችሁን ጠላት አስጨንቃችሁ ነው የምትፈቱት ይሁን ወሰዳተ ይሁን ወሰጃንቺ እናቴ ማነው ስምሽ መቆየ በቤቱ ያቆይሽ አሜን ዓለም በዘመንሽ እድል አይኑር አሜን ለዘመናት ያንከራተተሽን ጠላት መበቀል ይሁንልሽ አሜን እንኪው አሜን ሂጂ ተበቀዩ ጠላት አንቺ ጅሽን በደስታ ነይ በሮችሽ ሁሉ ይከፈቱ ፈጽሞ በህይወትሽ ለውጥ ሆነ አሜን ሂጂ በክብር Amen. Zamanin ibarak. Amen. Egziaber amlak wa hayla hayli chamirilin. Amen. Egziaber ledoch abat indaraga dagim tsagga kanta yilay. Amen. Egziaber amlak misikre no. Ine yata yadaku saw nay. Wagan zamad azmad yatallay saw nay. Gwadanya yatallay saw nay. Gin ba amlak yana wurda da ba kabar sakayar. Amen. Wurda tian ba Azanin bada Tarike lawatke Kibari anegeta Negasini geta Kibari anegeta Negasini geta Anna ziyada betat Banta tashagre Almot kumbayiwa Allah uskat النزيا نامتا بانتا تشاغري الموت كوم بهي ووت الله وسكن
ጠላቴ ሲዋረድ ባይኔ አይቻለሁ የሰላም ኑሮ ባንተ ጀምሪያን ዘንድሮ በዘመን እየመተተና እየደገመ ያለ ከሀገር ይለቃል ስምንት አመት ሙሉ አሰቃይታት አሁን በኃይል ድምጽ ሶስት ጊዜ ጩውና ወደ ሲኦልት አንድ ሁለት ሶስት በኃይል ሁለተኛ ድምጽ ለመጨረሻ ቶሎ ቸው ሂድ ከፈርግጂን እጂን አንሳ አንሳ ቶሎ ቶሎ እዩት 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 አሁን የማዝን ቶሎ ፈጽመ ትሄዳል ትሄዳላ ትሄድም ቴዳላ ቴድም ቴዳላ ቴድም እዩት ከዚህ ጋር የመጣ ሰው አለ ያንተ ልጅ ነው እ ምንክ ነው ልጅ ልጅ ነው ከየት ነው የመጣችሁት ታሞ ነበር እ አናዱፉ አናዱፉ ከምስተና ነጉማ ገለተ ጎፍታ ጎፍታ ናው ጅርታ ጅራ ገለተ ነጉማሚ ነጋ ገለተ ሁንዱ ነጋ ሁንዱ ነጋ መና ነጋ ሁንዱ ገለተ ሰ ገለን ጎፍታ ፋከ ምን አንደበቱ አይናገርም ዘጋ ዛሬ ነው ነው ዘጋው አይናገርም አይናገር ትንሽ ትንሽ እየተናገረ ይዘጋል በቃ ወደ ውስጥ እንትን ይዛዋል መናገር በኢየሱስ ደም ዛሬ ገለበጥ ነው አሜን ቶሎ ሄ ደም ክፈት ክፈት ዋጥ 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 ቶሎ ዋጥ ዋጥ ቶሎ በኢየሱስ ደም አዝያ ይሄ ደም ነው አንደበቶቹን ክፈትና በታላቅ ድምጽ ሶስት ጊዜ ጩውና ሂድ ቶሎ በኃይል ቶሎ ከፍተ ሁለተኛ ድምጽ ጎሮሮ ልቀቅና ወደ ሲኦል ቸው እንኪ በኢየሱስም ደስታሽ ተመለሰ ሰላም ይሁንልሽ ሂጂ በደስታ ቆምልኛ አባይ በድግበን ደናነ ሁሉ ሰላም ሰላም ነው መልካም ነው እንደው ወይኔ አንድ ሰው አቻሪያ ቦስ ራዲቦ ዲቫኒቦ አንድ ሰው አሜን ይላል ወይ አሜን አሜን በልስቲ አሜን ኢየሱስ ማን ነው ጌታ ነው አቻራ አንደበቱ ላይ ተሰራው ተከፈተ አሜን የዚህ ብላቴና ጤንነት በኢየሱስ ስም አሁን ተመልሷል አሜን አንጋ ጎት ጎት ጌታ ሆይ በለኝ ጌታ ይበለኝ እወድሃለሁ እወድሃለሁ አንተ አባቴ ነህ አንተ አባቴ እኔ ደግሞ ልጅ ነኝ እኔ ደግሞ ልጅ ኃጢያተኛ ኃጢያተኛ በደለኛ በደለኛ እንደሆንኩ አውቃለሁ ነገር ግን ኃጢያቴን ኃጢያቴን በደሌን በደሌን ስለኔ ስለኔ በቀራኔው ላይ በፈሰሰው በልጅ ደም እጠበኝ ልጅ አድርገኝ ልጅ አድርገኝ አንተ የህይወቴ ጌታ የነፍሴ አዳኝ እንደሆንክ በልቤ አምናለሁ በአፌ መሰክራለሁ ስሜን በህይወት መዝገብ ላይ ጻፍልኝ ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ አሜን አሜን ሰላም በኢየሱስ ስም ተመልቷል ይሄን ዘይት አፍ ላይ አርገ ጠጣ ከዚህ በኋላ ሙሉ ሰላም ሃሪ በቃ አቻባኑ ባ አለ ሰላም ነው በቃ በድሊት አሜን አሜን